ለገዳይ አደራ የተሰጠ ትውልድ አሳዛኝ ነው ብለን ስሜቱን ሳንወድ ያሳፍራል ብለን በእርሱም ላይ ሳንፈርድ ከአባቱ ገዳይ ክንድ የወደቀን ትውልድ በማስተዋል ሚዛን በምክንያት አምነን መልኩን ስናሰፍረው ቅርጹን ስናሰላው ይዘቱን ስንለካው ይህንን ይመስላል ይህንን ያክላል። ከዘር ሀረጉ ግንድ የተለየ ትውልድ ከአባቱ ገዳይ ክንድ የወደቀ ትውልድ ወላጅነህ ብሎ አባቱን እንዳይወድ አሊያም በአባቱ ላይ በአንዳች እንዳይፈርድ ፍጹም የአባቱን ታሪኩን አያውቅም። እንኳንስ ታሪኩ መልኩም ትዝ አይለውም። ነገር ግን በድንገት አሊያም በምናልባት የወላጅ አባቱን ታሪኩን ቢያውቀው ታሪኩ ድኩም ነው፣ እውነታው ስንኩል ነው። ምክንያቱም ታሪኩን የሰማው ታሪኩን ያወቀው የሟች ስም ሲጠራ ከሚያስበረግገው የቅጠል ኮሽታ ከሚያስደነግጠው ከአባቱ ገዳይ ነው። ይህ ማለት ምንድን ነው? ምንጭን ተጠይፎ ከጎርፍ ውሃ ጨልፎ በመዳፉ ሞልቶ የሚጎነጭ ሰው ህመም አያጣውም ወደ ላይ የሚለው ወደ ታች የሚለው የማለት ያህል ነው። ለገዳይ አደራ የተሰጠ ትውልድ አይወድም፣ አይጠላም፣ አይክድም፣ አያምንም። እንኳንስ ከአንዱ ጥግ መሃል አይገኝም። አባቱን ያስባል፣ አያስታውሰውም። ይሄ ነው የሚባል ያንንም የሚያህል እርሱን ከሚመስሉ መንታ ከሚባሉ መልከኞች መካከል ልዩ መልክ የለውም። እርሱን የሚወክል ታይቶ የሚጠራ ተጠርቶ የሚታወቅ ታውቆ የሚነጠል ድንገት ወይ ምናልባት አለው ቢባል እንኳ ደምቆ አይገኝም። ደምቆ ራሱ ቢገኝ ሁለት አይን አይሞላም። ሁለት አይን ቢሞላ ልብ ላይ አይደርስም። ለገዳይ አደራ የተሰጠ ትውልድ ሽራፊ ነው እንጂ ሙሉ ቅርጽ የለውም። ይህ አይነት ስብና ያን አይነት ቁመና በአባቱ ደም በኩል እውቀትና ጥበብ ብስለት ነስቷልና ብስለት ወስዷልና ታይቶ የሚዳሰስ ተፈትሎ የሚለበስ እጅግ የበሰሉ ጥያቄዎች ያነሳል። ግና ያሳዝናል። ትንሽ ይቆይና በዚህ መልክ እንዳይሆን በአሳዳጊዎቹ ሴራ አለበትና ሳይውጥ ሚቅለሰለስ ሲነቁት የሚፈርስ ለእርሱ ደማቅ ጥያቄ ያ ይሰጠዋል እጅግ ደካማ መልስ። ሆነ ተብሎ ቸል ተብሎ የተረሳ ዘመድ፣ ሆነ ተብሎ ቸል ተብሎ የተካደ ነገድ፣ ያስቃል ሲያለቅስ፣ ያበሽቃል ሲናደድ፣ ቀና ብሎ ሲቆም ይዘማል ሊንጋደድ። ህልሙን ተሸክሞ እግሮቹን ሲያነሳ ተራራውን ወጥቶ ቁልቁለቱን ሲወርድ ቀድሞ እንደነበረው ባለበት ይገኛል። አንዲት ቀትን ሳይወርድ አንድ እርምጃ ሳይሄድ ለምን? ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ ደግሟል። ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ እንዲህ በመሆኑ መሆኑ አይቀርም። በአባቱ በኩል ትንቢት የነበረው ቅዠት የቀላ ህልም፣ መጋረጃ የለሽ የምስጢር መድረኩ፣ ድንጋጤ ጣሪያው፣ ፍርሃት ውሃ ልኩ፣ ውሃን ሲጨብጡት መጠኑና ልኩ፣ አይቶ የረሱትን ቁመናና መልኩ፣ ባቦ የሚጠቀለል መወሳሰብ ብቻ መዘባረቅ ብቻ ይሆናል ታሪኩ። በዚህም ምክንያት እንዲህ አይነት ትርኢት ይህ አይነት ማንነት ተንጋዶ አድጓልና በአባቶቹ ጠላት
ወደ ፊት ሊሄድ ሲል ወደ ላይ ይወድቃል ወደ ላይ ከፍ ሲል ከስር ይንፋቀቃል ወደ ውስጥ ሲዘል ከስር ይንሳፈፋል ከዚያም ወዲህ ባላረገ ወዲያም በማያውቁ ማዶ ላይ ይቀጣል ያባቱ ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል ያባቱ ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል የገዳይን ግና ልክ እንደ ቃል ጸሎት ማስተዋወስ እንዲችል በስልት ይገነባል በዚህ መልክ የመጣም ያን አይነት ስብና በዚህ መልክ ያደገም ያን አይነት ቁመና እንዲህ በቃኝ ብሎ ባርነት መረረኝ አሻፈረኝ ብሎ አባቱን በመምሰል ተነጥሎ መውጣት መለየት ካልቻለ ከገዳይ አፈና መድረሻ አልባ ሆኖ ራሱ ያገኛል ስም የለሽ ባካና ደግሞም ለልጆቹ ሽንፈትን ያወርሳል አፍረትን ያለብሳል የሰውነት ልክ የመኖሩን ምክንያት አስመዝብሯልና እናም በዚህ ታላቅ ስህተት ርስቱን ያደርጋል ማንም ይገባበት ማንም ይወጣበት ከልካይ አልባ ወና ግን ይሄ ሳይሆን በፊት ትንሽ ቀና ብሎ ሁለት አይኑን ቢገልጥ ከአባቱ መኖሪያ ከርስቱ መዲና ይመለከት ነበር ግድግዳው ደረት ላይ የተሰቀለ ጌጥ ሟች አገሩን ጠላት ቀልቶ የጣለበት ሴፍና ጎራዴ ሲያዩት የሚያስደነግጥ ስለዚህ ነግራለሁ ጆሮ ያለህ ስማ ይበቃል መሸነፍ በድኩም መበለጥ ለገዳይ አደራ የተሰጠ ትውልድ አይኖችህን ግለጥ ለታሰበነቱ ለመላው የአዲስ አበባ ልጆች ነው የአዲስ አበባ ምልክትና ስዕል ለሆነው ለእስክንድር ነጋ ነው።